አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንደምንሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት አዲስ ነገር ስለ ድብርት ይሆናል። ድብርት ያው ብዙዎቻችን የሚያጋጥመን የዕለት ከዕለት ችግራችን ነው። በዛሬው ቪዲዮ እንግዲህ ስለ ድብርት መነሻ ምክንያቶች ወይም መንስኤዎች ምንድን ናቸው፣ እንዴት አድርገን ደግሞ ይህንን ድብርት የሚባለውን ችግር በቀላሉ በተፈጥሯዊና ሳይንሳዊ በሆኑ ዘዴዎች እንዴት መከላከልና ማስወገድ እንችላለን የሚለው ነግራችኋለሁ። እኔ ኑረዲን እባላለሁ፣ የሜዲካል ራዲዮሎጂ ሕክምና ባለሙያ እንዲሁም የስነ ልቦና አማካሪ ነኝ። በእኔ ቻናል እንግዲህ የተለያዩ የጤና እንዲሁም ደግሞ የስነ ልቦና እንዲሁም ጤናማ የሆኑ የኑሮ ዘይቤ መረጃዎችን ወደ እናንተ አደርሳለሁ። ስለዚህ በእነዚህ ዙሪያዎች ጥያቄ ወይም አስተያየት ካላችሁ ኮሜንት ላይ ማስፈር ትችላላችሁ። እንዲሁም ደግሞ በግል ጥያቄ መጠየቅ ለምትፈልጉ ሰዎች ደግሞ በጤና ሚዲያ በሚለው ፔጅ ፌስቡክና ቴሌግራም ላይ ማግኘት ትችላላችሁ። ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ አባል መሆንና በየጊዜው የሚለቀው ቪዲዮ ማየት ትችላላችሁ። አብራችሁ መጀመሪያ ጉዳያችን ስንመጣ እንግዲህ መነሻ ምክንያቶቹን ነው የምናየው። በብዛት ውጥረት ነው ወይም ስትረስ የምንለው ማለት ነው። ሌላው የተለያዩ ሱሶች፣ የሆርሞን ለውጥ በተለይ በሴቶች ላይ፣ በዘር የቆየ በሽታና ኢኮኖሚያዊ ችግሮች ዋና ዋና የድብርት መነሻ ምክንያቶች ናቸው ማለት ነው በሳይኮሎጂ ጥናት መሰረት። ወደ ምልክቶቹ ስንመጣ በብዛት የእንቅልፍ መዛባት ይኖራል። መብዛት ወይ ማነስ ሊሆን ይችላል። ከፍተኛ ድካም መኖር፣ በቀላሉ መረበሽና ተስፋ መቁረጥ በተለይ በሚሰሩት ነገር ላይ። እነዚህ ድብርት ያለባቸው ሰዎች ኮንፊደንስም ወይም ደግሞ አላማም አይኖራቸውም። ስለዚህ እነዚህ የመጀመሪያ ምልክቶች ናቸው። ሌሎች ደግሞ ከኮንሰንትሬሽን ጋር ወይም ደግሞ ትኩረት ከማጣት ኢሪቴቢሊቲ፣ እነዚህ ምንም አይነት ስራ እየሰሩም ሆነ በሚያደርጉት ነገር ላይ ተመስጦ ወይም ትኩረት አለመኖር፣ እነዚህ ሌላኛው ምክንያት ነው ማለት ነው። ሌላው ብቸኝነት ማብዛት፣ በተለይ ማህበራዊ ኑሮ መጥላት፣ የምግብ ፍላጎት መዛባት፣ ብዙ መብላት ወይም ምንም አለመመገብ፣ ራስን መጥላት፣ ደስታ በምንም ነገር አለመደሰት፣ እነዚህ ዋና ዋና ምልክቶች ናቸው። በተለይ በሰዓቱ ካልታከመ ይሄ ችግር ራስን ሁሉ ለማጥፋት ሊዳርግ ስለሚችል በተገቢ ሁኔታ ለራሳችን ዋጋ መስጠት ይኖርብናል ማለት ነው። ወደ መጀመሪያው መፍትሄ ስንመጣ እንግዲህ ለራስ ዋጋ መስጠት ወይም ቫሊዩ መስጠት፣ ራስን እንደ ትልቅ ፍጡርና እንደ ትልቅ ግብዓት ወደፊት ትልቅ ቦታና ትልቅ የሆነ ነገር እንደምናገኝ አድርገን ማሰብና ራሳችን የሚያስደስትን ነገር ጓደኛ ከሆነ ጓደኛ፣ እንዲሁም ስራችን ከሆነ የራሳችንን ስራ አክብረን በመስራት ችግሩን በቀላሉ መቅረፍ እንችላለን። ሌላኛው ራስን አእምሮን በስራ መወጠር ወይም ደግሞ ራሳችንን በማይጎዳ መልኩ ራሳችንን በስራ ቢዚ ስናደርግ መጥፎ ነገሮችን በቀላሉ ማስታወስ አንችልም እና በስራ ራሳችንን ይብዛም ይነስም ብዙም ራሳችንን የማይለውጥ እንኳ ቢሆንም ስራ ለሰው ልጅ ከፍተኛ የሆነ የህሊና እረፍት ስለሚሰጥ ስራ መስራት ይጠበቅብናል ማለት ነው በየጊዜው። ሌላው ግጭቶች ካሉ ለምሳሌ የቤተሰብ ግጭት ሊሆን ይችላል፣ ሌሎች ማህበራዊ ኑሮ ውስጥ የሚያጋጥሙ አለመግባባቶች፣ እነሱን በሰዓቱ መፍታት ማስወገድ፣ እንዲሁም ደግሞ ይቅርታ መልመድ አንደኛ ማህበራዊ ኑሮን ለማጠናከር ይረዳ፣ ሁለተኛ ደግሞ ከህሊና እዳ መላቀቅ እንችላለን ማለት ነው። ሌላው በቂ እንቅልፍ መተኛት ነው። በቂ እንቅልፍ ስንተኛ አንደኛ የአእምሯችን ሪፍሬሽ ሆኖ ኢነርጃይዝድ ሆኖ አዲስ ጉልበት ይዞ እንድንነሳ ይረዳናል። ሁለተኛ ደግሞ ይሄ ድካምና መሰልቸት የሚባሉትን ነገሮች ስለሚያስወግድ አዲስ ብሩህ የሆነ አእምሮ ይዘን ስለምንነሳ በቀላሉ ድብርትን ለማስወገድ በቀን በተመሳሳይ ሰዓትና ጊዜ ብንተኛ በጣም ቆንጆ ነው ይላል ሳይኮሎጂ ማለት ነው። ሌላው መጸለይ ነው፣ በህክምና ሜዲቴሽን የምንለው ማለት ነው። መጸለይ እንግዲህ አንደኛ ከሃይማኖት ላለን ሰዎች በሃይማኖት አንጻር በጣም ከፍተኛ የሆነ ፋይዳ አለው። ሁለተኛ ነገር ደግሞ አእምሯችን ካልም እንዲሆን እንዲረጋጋና አላማ እንዲኖረን ለራሳችንም ሆነ ለሌሎች ሰዎች ዋጋ እንዳለን ስለሚያደርግ መጸለይ በጣም ከፍተኛ አስተዋጽኦ አለው ማለት ነው። ሌላው ሌሎች ሰዎችን መርዳት ነው። ሌሎች ሰዎችን ስንረዳ እንግዲህ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በእውቀታችን ሌሎችን ስንረዳ የእነሱ ስሜት የእነሱ ፊሊንግ እኛ ላይ የሚፈጥረው የሆነ ደስታ አለና ያ ነገር አእምሯችን ደስተኛ እንዲሆን፣ ሁለተኛ ነገር ደግሞ ቫሊዩ እንዳለን ዋጋ እንዳለን እና ለሌሎች መጥቀም እንደምንችል እና ሰብአዊነት ስሜት እንዲሰማ ስለሚያደርግ ሌሎችን ስንረዳ በጣም ጥቅም ስላለው ይህንንም ባህል ብናዳብር ጥሩ ነው ማለት ነው። ሌላው ማህበራዊ ኑሮ ማጠናከር ነው። ማህበራዊ ኑሮ እንግዲህ ስንኖር ከሌሎች ሰዎች ጋር፣ ከጓደኛ ጋር፣ ከቤተሰብ ጋር ሊሆን ይችላል ማህበራዊ ኑሮ ሼር ማድረግ
ደስታውንም ሀዘኑን ማብረን ሼር ስናደርግ በቀላሉ ድብርት ማስወገድ እንችላለን ማለት ነው። ሌላው አካላዊ ብቃት መስራት ነው። እንግዲህ ኤሮቢክ ሊሆን ይችላል፣ የክብደት እንቅስቃሴ ሊሆኑ ይችላሉ። እነዚህ አካላዊ እንቅስቃሴ ስንሰራ አንደኛ ሰውን ጤንነታችን ይጠበቃል፣ ሁለተኛ ደግሞ ስነ ልቦናዊ ግንባታም ይኖረዋል። ስለዚህ የተለያዩ አእምሯችን ውስጥ የሚፈጠሩ እነዚህ ኮርቲሶል የሚባሉ ሆርሞኖችን እነዚያን በማስወገድ ረገድም አስተዋጽኦ ስላለው አካላዊ እንቅስቃሴ ስንሰራ በጣም ብዙ ፋይዳ እናገኛለን። ቦርጭ እንቀንሳለን። ለምሳሌ ሴቶች አሁን ስለ ፖስቸራቸው ወይም ደግሞ ስለ ቦርጫቸው ስለሚጨነቁ ብዙ ጊዜ ስትረስ ውስጥ ዲፕሬሽን ውስጥ ስለሚገቡ ጤንነታችንን መጠበቅ ይችላሉ በስፖርት። ለወንዶቹም ጥሩ ፊሊንግ እንዲኖራቸው ኮንፊደንስ እንዲኖራቸው ስለማድረግ በቀላሉ ድብርትን ማስወገድ ይችላሉ ማለት ነው። ይህንን ባህል ብታዳብሩ ማለት ነው። ሌላው ሱሶች ናቸው። የተለያዩ ሱሶች አሉብን። እንግዲህ ብዙዎቻችን የቡና፣ የሲጋራ፣ የመጠጥ፣ የጫት ብዙ ሱሶች አሉ እና እነዚያን ሱሶች ለተወሰነ ጊዜ ስንናድር ስንበሳጭ እንጠቀማቸዋለን እና እነዛ ጊዜያዊ እፎይታ ቢሰጡም ኋላ ኋላ ግን አእምሯችን ላይ ከፍተኛ የኬሚስትሪ ለውጥ ወይም የሆርሞን ለውጥ ስለሚያመጡ እነሱን ማስወገድ ወይም ደግሞ በተቻለን አቅም ብንቀንሳቸው እፎይታ እናገኝበታለን ማለት ነው። ሌላው መጽሐፍት ማንበብ ነው። እንግዲህ ሞባይል ላይ፣ ስልክ ላይ ማለት ቴሌቪዥን ላይ ሊሆን ይችላል፣ ሌሎች ኤሌክትሮኒክስ ላይ ከምናጠፋ መጽሐፍ ብናነብ፣ ታሪኮችን ብናነብ አእምሯችንን በቀላሉ ማስደሰት እንችላለን ማለት ነው። ሌላው ወጣ ብሎ መዝናናት ነው። እንግዲህ ቤት ውስጥ ወይም ሰፈር ውስጥ ከመዝናናት ይልቅ ወጣ ብሎ ኢንጆይ ማድረግ፣ ተፈጥሮን ማድነቅ፣ ጥሩ አየር ማግኘት እንደዚሁ ለድብርት ጥሩ መፍትሄ ነው ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ እንዳያችሁ ተስፋ አድርጋለሁ። ከተመቻችሁ ላይክ እንዲሁም ደግሞ ለሌሎች እንዲደርስ ሰብስክራይብ ሼር ማድረግ አትርሱ። ስላዳመጣችሁኝ በጣም አመሰግናለሁ።